ክብር ለጌታ ይሁን። አጭር መልእክት ልንገራችሁ። ዛሬ እዚ ለተገኛችሁ ሴትና ወንድ ልጆች መልእክት ይዤላችሁ መጥቻለሁ። መልእክቱ እንዲህ ነው። ቅጥሩ ፈረሰ። ሰይጣን የቀጠረው ቅጥር ፈረሰ። ክፉ ሰዎች የቀጠሩብ ቅጥር ፈረሰ። ደጋሚ የቀጠረብ ቅጥር ፈረሰ። አማይ ካለ ከኔ በር ላይ ከህይወቴ ላይ ከትዳሬ ላይ ከልጆቼ ላይ ፈረሰ የሚል ዝልል ብሎ አሜን። ወሰድኩ የሚል አሜን። ሆነልኝ የሚል አሜን። ቅጥሩ ፈረሰ በሉ እስኪ። መውጣት እየፈለጋችሁ እንዳትወጡ፣ መግባት እየፈለጋችሁ እንዳትገቡ። ፊለፊታችሁ የቆመ ቅጥር ወደቀ። ነገ አይደለም አሁን ወደቀ። የዛሬ አመት አይደለም አሁን ወደቀ። በላይ ወደቀ ወደቀ። እህቴ ወደቀ። ወንድሜ ወደቀ። አማኛለ ወደቀ። እግዚአብሔር እንዲበያቸው አለኝ። እፊታችሁ ክፉ ሰዎች የቀጠሩት፣ ደጋሚ የቀጠረው፣ ሟርተኛ የቀጠረው፣ ይኸው ሰይጣን የቀጠረው ቅጥር ወደቀ በያቸው አለኝ። ይኸው እግዚአብሔር ምስክሬ፣ ከአንድ ሰው ፊት ቅጥር ወደቀ። አማይ ካለ አሜን በልና ውሰድ። ወደቀ። ለሁለት ሰው ቅጥሩ ወድቆልሃል በሉና ቁጭ በሉ። ኢየሱስ ጌታ ነው። እኔ በመንፈስ አያለሁ፣ በመንፈስ አያለሁ። ቅጥር የወደቀለት ሰው እዚህ ቤት አለ። አቅንቶ የሚሄድ ሰው እዚህ ቤት አለ። ማንም የማይገድበው እዚህ ቤት አለ። ነካ አድርገውና እኔ ነኝ በሉት። አጠገባቸው ያለውን ሰው ያንተን አላቅም፣ እኔ ግን ቅጥር ወድቆልኛል በሉት። ከዚህ በኋላ አልያዝም፣ ከዚህ በኋላ አልቆምም። ክፉ ሰዎች አያቆሙኝም፣ መናፍስቶች አያቆሙኝም፣ ደጋሚ አያቆመኝም፣ ሟርተኛ አያቆመኝም። ሰባሪው እግዚአብሔር ከፊቴ ወጥቷል። ኃይለኛ እግዚአብሔር ከፊቴ ወጥቷል። አሁን አቅንቼ እሄዳለሁ፣ አልፌ እሄዳለሁ። ስኬት የኔ ነው፣ ከፍታ የኔ ነው። የሚያምን ሰው እልልታ፣ ጭብጨባ፣ ክብር ያምጣ። ሃሌሉያ! ጌታ ምስክሬ፣ ለአንድ ሰው ቅጥር ወደቀለት፣ ቅጥር ወደቀለት። ማገልገል እየፈለክ እንዳታገለግል፣ ማግባት እየፈለጋችሁ ማግባት እንዳትችሉ፣ መውለድ እየፈለጋችሁ መውለድ እንዳትችሉ፣ በራችሁ ላይ መንገዳችሁ ላይ የቆመ ቅጥር ወደቀ። ቅጥሩ ምን ሆነ? ቅጥሩ ምን ሆነ? አማይ ካለ ብድግ በልና ከፊቴ ላይ ወደቀ በል እስኪ። ከቤቴ ላይ ከኑሮዬ ላይ ወደቀ በል እስኪ። ድገሙት እስኪ። ጨምሩና ለመጨረሻ ክብር ስጡ ለጌታ። ኢያሱ ምዕራፍ መጽሐፈ ኢያሱ ምዕራፍ 6 ላይ እንደዚህ የሚል ቃል አለ። መጽሐፈ ኢያሱ ምዕራፍ 6 ከቁጥር 1 ጀምሮ እንዲህ ይላል። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘክታ ነበር። ምን ሆና ነበር? ተዘክታ ነበር። ከማን የተነሳ? ከእስራኤል ልጆች የተነሳ ኢያሪኮ ምን ሆና ነበር? ፈጽማ ተዘክታ ነበር። ኢያሪኮ ማለት ምን ማለት ነው? በደንብ ስሙኝ፣ መልእክት ስላለኝ። ኢያሪኮ ማለት የጨረቃ ከተማ ማለት ነው። የጨረቃ ከተማ ማለት ደግሞ ምንድን ነው ስትሉ፣ ጨረቃ የሚያመልኩ ጨረቃ አምላካቸው የሆነ ፀሐይን የሚያመልኩ አሉ፣ ጨረቃ የሚያመልኩ አሉ፣ የዝናብ አምላክ ብለው የሚያመልኩ አሉ። ስለዚህ ኢያሪኮ ማለት ትርጓሜው የጨረቃ ከተማ ማለት ነው። ለምንድን ነው እንዲህ ተብሎ ስም የወጣለት? ጨረቃ የሚያመልኩ አምላኪዎች የተሰፈሩበት ከተማ ስለሆነ ኢያሪኮ የጨረቃ ከተማ ተባለች። እቺ ኢያሪኮ እስራኤላውያኖች እንዳይገቡም እንዳይወጡም ምን ሆና ነበር? ፈጽማ ተዘግታ ነበር። ኪዳን ያላቸው እስራኤላውያኖች አምላካቸው ያህዌ የሆነ
አምላካቸው እግዚአብሔር የሆነ አይገቡም አይወጡም በታብሎ ምን ተደርጎባቸዋል ተዘክቶባቸዋል አምላክሽ እግዚአብሔር ሆኖ ያህዌ ሆኖ ሁሉን የሚችል ጌታ ሆኖ አትገባም አትወጣም ብሎ በር ዘጋብሽ ዛሬ ወደቀ ካመንሽኝ ወደቀ አሜን አሜን ይሄ ቅጥር አንድ ቅጥር እንዳይመስላችሁ ተደራርቦ የተሰራ ቅጥር ነው ከፍታው እርዝመቱ ከመግለጽ ከመችለው በላይ በጣም የከፍታው ጫማ ከፍተኛ ነው ሰው ዘሎ መግባት አይችልም የእስራኤል ልጆች ወደዛ እንዳይገቡም እንዳይወጡ ምን ሆኗል ቅጥሩ ፈጽሞ ተዘግቷል መውጣት አይቻልም መግባት አይቻልም እንደዚህ ነገራችሁን መውጣትም መግባትም እንዳትችሉ ዘግቶ ማፈናፈኛ ያሳጣችሁ ወደዚህም ወደዚህም እንዳትሉ ወደፊትም ወደኋላም እንዳትሉ ዝግት አርጎ ያዘ ኪዳን ይያላችሁ ቃል ይያላችሁ ትንቢት ይያላችሁ የዘጋባችሁ ጣላ ዛሬ ወደቀ የሚያምን ሰው እግሬ ስር ወደቀ የሚል አሜን ብሎ ይውሰድ ምን ሆና ነበር ፈጽማ ተዘክታ ነበር ይሄ ፈጽሞ የተዘጋ ኢያሪኮ የጨረቃ አምላኪዎች የተሰበሰቡበት ከተማው እስራኤል እንዳይገባ ምን ተሆነል ተዘክቷል ስለዚህ እግዚአብሔር ይሄንን ቅጥር ሊጥል ተነሳ ዛሬም ላንድ ሰው ቅጥሩን ሊጥልለት ተነስተዋል ከማደሪያው ላንቺ ሊቅጥሩን ሊጥልልሽ ተነስተዋል ነገ አይደለም ዛሬ ምሽት ይወድቅልሻል አሜን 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 ዛሬ ምሽት ላንድ ሰው እንደዚህ ይሆናል ስሙኝማ ቃሉን ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘክታ ነበር ወደርሷም የሚገባ ከርሷም የሚወጣ ማንም አልነበረም እግዚአብሔርም ኢያሱን አለው ተመልከት ኢያሪኮንና ንጉሷን ጽኑዋንን ሃያላኑንም በእጅ ምን አረጋለሁ እሰጣለሁ አይደለም ኦሬዲ ሰጥቻለሁ ገብቶቻል መልክቱ አደርጋለሁ ሳይሆን ኦሬዲ ሆነ እሰጣለሁ ሳይሆን ሰጥቻለሁ የዛሬው መልክት ይሄ ነው ሰጥቻለሁ ቅጥሩን ጥየዋለሁ ቅጥሩ ወድቋል የሚይዝ የለም የሚያቆም የለም የሚከለክል የለም አልፈት ይሄዳል ትበዘብዛል ታስተፋለ አረ ሃሌሉያ የኔ ነው መልክቱ የሚል አሜን ብሎ ይውሰድ ምን አርግ ያለው ሰጥቻለሁ ሰጥቻለሁ ተዘክቶ ያለ የሚገባ የሌለ የሚወጣ የሌለበት በውስጧ ያለውን ሃያላን ጽኑዋን ተዋጊውን ምኑንም በሙሉ እሰጣለሁ ሳይሆን ሰጥቻለሁ የዛሬው መልእክት ይሄ ነው ዛሬ ይሆናል ሳይሆን ሆኖ ተወጣለህ ተረክበት ወጣለህ ይዘት ወጣለህ በዚህ ክፍል ላይ ታዲያ سنመለከት እግዚአብሔር አንድ ያዘዘው ትዛዝ አለ ምን አለ ሰባት ቀንደ መለከት ምን ቀንደ መለከት ከዛ ሰባት ካህናት ከዛ ሰባት ጊዜ ከተማውን ምን አርጉ ዙሩ ሰባትን ለምን ደጋገመው ሰባት የማን ቁጥር ነው የእግዚአብሔር ቁጥር ነው እግዚአብሔር ካንተ ጋር መሆኑ የሚታይበት ዘመን መጥቷል ቅጥሩ ወድቆ አቅንተ ትገባለህ አሜን ዛሬ ምሽት ላንድ ሰው እንደዚህ ነው የሚሆነው ሰባት ምን አለ እንደ መለከት ሰባት ካህናት ሰባት ጊዜ ምን አድርጉ በየቀኑ ዙሩ ሰባተኛው ቀን ደግሞ ሰባት ጊዜ ዙሩ ይሄንን ትዛዝ ሰጠ ይሄን ትዛዝ ሲሰጥ እነሱም ወዲያውኑ ኢያሱ ምን አደረገ ይላል ሰባት ካህናቶችን ሰባት ቀን እንደ መለከትን ቀን እንደ መለከቱ የምን ምልክት ነው ብላችሁ ስትሉ የሙዚቃ ወይንም የድምጽ የጦርነት ወይንም ደግሞ የድል አድራጊነት ማብሰሪያ ነው መለከት የድል ማብሰሪያ ነው የጦርነት ማብሰሪያ ነው በጠላቶቻችሁ ላይ ምንም ታረጉበት ቀን ነው አለ
ጦርነት የምትከፍቱበት በምን በመሳሪያ ሳይሆን በምን በመለከት በሰባተኛው እግዚአብሔር ከናንተ ጋር መሆኑ ይታያል ማለት ነው። ሰባት ጊዜ ቅጥሩን ዙሩት። ከዛስ ቅጥሩ ምን ይሆናል? ይወድቃል። አቅነታችሁ ትገባላችሁ። የሚገርም ነው። ቁጥር 19 ላይ እንዲህ ይላል፣ ነገር ግን ብርና ወርቅ ሁሉ የናስንም የብረትንም ቃል ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔርም ግምጃ ቤት ይግባ። ህዝቡም ጮሁ፣ ካህናቱም ቀንደ መለከቱን ነፉ። ህዝቡም የቀንደ መለከቱን ድምጽ በሰሙ ጊዜ ምን አረጉ? ታላቅ ጩኸት ጮሁ። ከዛስ ቅጥሩ ባካቹ ብድግ ባሉና ቅጥሩ ከፊት ያለው ጠላት ያስቀመጠው ደጋሚ ያስቀመጠው ካመንከኝ ቅጥሩ ምን ሆነ? ዛሬ ምሽት ይሄ ነው የሆነው። ይወድቃል አይደለም? ለኦሬዲ ምን ሆኗል? ወድቋል በሉት አጠገባቸው ያለውን ሰው። ቅጥሩ ወድቋል። ቅጥሩ ወድቋል። አሁን ካንተ የሚጠበቀው በሉት በእምነት መግባት ነው፣ መበዝበዝ ነው፣ መውሰድ ነው። አሜን አሜን አሜን። ዛሬ ምሽት የትኛውም በሽታ፣ የትኛውም እርግማን፣ የተዘጋ በር፣ የተያዘ፣ የተከለለ ይውደቅልኝ የሚል ብቻ እጁን ብድግ ያርግና እንጸልያለን። ቅጥሩ ምን ሆነ?